ሰላም ተመልካቾቼ፣ ዛሬ የማዘጋጀው ድንች በስጋ ነው። የሚያስፈልጉኝ ግብዓቶች እንግዲህ እነዚህ ናቸው። ጥቁር ቅመም፣ ኮረርማ፣ አቤሽ፣ ጨው፣ ዘይት፣ ቅቤ፣ የተከተፈ ቲማቲም፣ ነጭ ሽንኩርት እዚህ ጋር አለኝ። ይታያችሁ ይሆናል። ያው እዚህ ጋር ነጭ ሽንኩርት አለኝ። እዚህ ጋር በርበሬ የተዘጋጀ አለኝ። ያው ሽንኩርቴንም ከትፌያለሁ፣ ድንቹን አዘጋጅቻለሁ። አሁን ስጋውን አጥብን ከትፍና እዚህኛው ላይ አድርጌ ጨው አድርጌ ዘፈዘፋለሁ ማለት ነው። ሽንኩርቱ እስከሚበስል አሁን በወፍራም ነው የምከትፈው። እናንተ እንግዲህ እንደምትፈልጉት ልታረጉ ትችላላችሁ። እንደዚች እንደዚህ እናደርጋለን። ቆንጆ ቀይ ስጋ ነው፣ በጣም ያምራል። ያሁን የከተፍኩትን ስጋዬን እዚህ ጋር አደርጋለሁ። ቲማቲሙንም ከሽንኩርቱ ጋር አብሬ ነው የምጥለው፣ አንድ ላይ ብስል እንድል ቲማቲሙና ሽንኩርቱ ሲበስል ሽንኩርቱ እንዲበስል እሳቱን ሀይ አድርጋለሁ። እንደዚህ ብስል እንድል ከድና አድርጋለሁ። ብስል ሊበል እንደዚህ ዘው ስፍሬዋለሁኝ። ጨው አድርጌ አስቀምጫለሁኝ። ልክ በርበሬ ሲበስል ጨምራለሁ ማለት ነው። አሁን ውሃ ጨምሬ ጨምሬ ቁጭ አድርጌያለሁ ማለት ነው። ሽንኩርቱ ከዘይቱ ጋር ብስል በርበሬው ስል ይሄንን ጭምቅ አድርጌ እጨምራለሁ። አሁን ያው ተመልካቾች ሽንኩርቱ ቆንጆ ነው ነው ከበርበሬው ጋር አሁን የሚጨምረው ቀጥለው ምንድን ነው አብሽ እጨምራለሁ። ከበርበሬው ጋር መጀመር አብሹ መቁላላት አለበት። አብሹን እጨምራለሁ። ለቁሌት አብሽ ቆንጆ ነው። ያለሽን ጨምር ያለው ሆኖ ግን ከዛ ቀጥዬ ነጭ ሽንኩርቱን አደርግበታለሁ። ነጭ ሽንኩርቱን ጨምራለሁ። ትንሽ ነጭ ሽንኩርቱና አብሹ ከተቅላላ በኋላ ጥቁር ቅመም በርበሬው ላይ ጨምራለሁ ማለት ነው። መጀመሪያ አብሽ ነው የምጨምረው። ከበርበሬው ጋር አብሾ በደንብ መቁላላት አለበት። ከዛ ነጭ ሽንኩርት፣ ቀጥዬ ደግሞ ጥቁር ቅመም፣ ኮረርማና መከለሻ ነው። ኮረርማ ነው ያለኝ መከለሻ መጨረሻ ላይ ነው የሚጨምረው። አሁን ይኸው ቆንጆ ሆኗል። አሁን ደግሞ ጥቁር ቅመም ጨምራለሁ ማለት ነው። የጥቁሩም ጨምራለሁ። ጥቁር ቅመም ስለሚያጣበቅ እንደዚህ ተርጌ ያው የምትፈልጉትን ያለው እናንተ መጨመር የምትችሉ ጨምር ያለው አሁን ከቅመሙ ጋር ስጋው መቁላላት አለበት። ብስ እንዲል አሁን እዚህ ጋር እንደምታዩት ስጋው እንደዚህ አጥቤ ጨው ጨምሬ አዘጋጅቻለሁ። ይህን ጭምቅ አድርጎ መጨመር ነው። ከዛ በዚህ በሽንኩርቱ ጋር ከበርበሬው ጋር ብስል ይላል ማለት ነው። ካከም በኋላ እንደዚሁ ይታያቸው ብዬ አስባለሁ። ቆንጆ ስጋ ነው ያገኘው። ምንም ብለ እንዴ ጭምቅ ማለት ቅዱስ ካረግ በኋላ ከሽንኩርቱ ጋር ከቅመሙ ጋር አሁን ውሃ አልጨምርም። ቅዱስ ነው ማረገው። ነጭ ሽንኩርት፣ አብሽ፣ ኮረርማ፣ ጥቁር ቅመም ሶሪ ገብቷል። አሁን ከሱ ጋር እንደዚህ ቅዱስ ብሎ የራሱ ውሃ ሲመር ድንች ደግሞ ይገባል ማለት ነው።
እንደምታውቁ ቆንጆ ሆኗል። የሚታይ ይመስለኛል ነው ደግሞ ይታያል ብዬ አስባለሁ። ይኸው ተመልካቾች ቆንጆ ሆኗል። በጣም ቆንጆ ሆኖ ስፎ ተጠብሷል። አሁን ድንቹን እንጨምራለሁ ማለት ነው። እንደምታዩት ድንቹ ተበታትኗል። ድንቹን አሁን ደግሞ እጨምራለሁ። ዶሮ ይመስላል። በጣም ቆንጆ ነው። እንደምታዩት ቆንጆ ነው። አሁን ምንድን ነው ከዚህ በኋላ የሚቀረው መከለሻ ነው። ቅቤ ነው። ሲበስል መከለሻና መኮረድማና ቅቤ ጨምሬን ማውጣት ነው። ከዛ ገበታ ላይ እንገናኛለን። ያው እንደምታውቁ ቆንጆ ሆኗል። አሁን እንግዲህ በደንብ አቁራችን ድንቹን ጠበስ አድርግና ስጨርስ ማለት ነው ኮረድማ ጨምርና ቅቤ ጨምርና ከዛ በኋላ ገበታ ላይ አቅርበን እንግዲህ ተስት እናደርጋለን። ያው ተመልካቾች አሁን ደርሷል። ቅቤ ጨምራለሁ። ከቅቤው በኋላ ኮረድማ ጨምርና እንዳለ በዛ ጥፍ ምጥን ያለ ነው። ውሃላ በዛ ምን ውሃ ስለማልወድ ጥብስ አይነት ነው። በቃ እንደሚታወቅ ይኸው ስንወጥ ነው እንጂ ጥብስ ነው። አሁን ኮረድማ በደንብ ነው የምጨምረው። እያያችሁ ኮረድማ ቆንጆ ነው። በጣም ያጣፍጣል። ለጤንነታችን ጥሩ ነው። ይኸው መቼም ቅመም ብቻ ነው እንዳትሉኝ እንጂ ቆንጆ ነው። ብታዩ እንጂ ምን ይመስላል። የውሃው ሳይበዛ እንደ ጥብስ ነው የሰራሁት። ምንም ድንችና ስጋ ነች። ውሃ የለውም። ዋሉጉም ድንች ሲሆን ድንችና ስጋ ሲሆን ነው ውሃ ለጡም ወጥ ላይ። በቃ ይህን ይመስላል። አሁን እንግዲህ ገበታ ላይ አቅርበን በእንጀራ አድርገን ደግሞ እናያለን። ይህን ይመስላል። ያው ይታያችኋል ብዬ ተስፋ አድርጋለሁ። ቆንጆ ነው። በጣም ይጣፍጣል። እናያለን። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። በጣም ለየት ያለ ቆንጆ የሚጣፍጥ በልዩ ዘዴ አሰራር የተሰራ ቆንጆ የድንች ወጥ ይዤ ቀርብ ያለው የቪዲዮ ቻናሌ አዲስ ከሆናችሁ ሰብስክራይብ፣ ሼር፣ ላይክ በማድረግ የቻናሌ ቤተሰብ እንድትሆኑ እጠይቃለሁኝ። ያው አሁን ደግሞ የሰራሁትን በገበታ ያው ቀርቧልና እስቲ አብረን ሆነን ምን እንደመስል ቀምሰን እንየው። ዋው በጣም ይጣፍጣል። በጣም ቆንጆ ነው። በቃ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቻው።